ሰላም ሰላም እንዴት ናችሁ ዛሬ ሽላችሁ የቀረብኩት የስድስተ ኩሌ የሳብ ትምህርት ምዕራፍ አራት ላይ ድፍን ቁጥሮችን በተመለከተ አራት ነጥብ ሶስት ድፍን ቁጥሮችን መደመር ና መቀነስ ነው ከዚህ ቀደም በሰራላችሁ ቪዲዮ አራት ነጥብ ሁለት ላይ ድፍን ቁጥሮችን ማወዳደር ና በቅደም ተከተል ማስቀመጥን ተመልክተን ነበር ዛሬ ደግሞ ቀጣይን ክፍል ይሽላችሁ ይቀርቢያል እንዴት አድርገን ድፍን ቁጥሮችን እንደምራለን እንቀንሳለን የሚለው እንመለከታለን ተከተሉ ድፍን ቁጥሮችን መደመርና መቀነስ ስንመለከት የመጀመሪያውን ስሌት ድፍን ቁጥሮች እንዴት አድርገን እንደምራለን የሚለው እንመልከት ለምሳሌ በቁጥር መስመር ላይ ከዚህ ቀደም እንዳየ ነው ከዜሮ በስተግር ያሉት ምንድን ናቸው ብለናል ኔጌቲቭ ድፍን ቁጥሮች ናቸው ብለናል ከዜሮ በስተቀኝ ደግሞ ያሉትን ፖዘቲቭ ድፍን ቁጥሮች ናቸው ብለናል ዜሮ ደግሞ ፖዘቲቭም ኔጌቲቭም ድፍን ቁጥር አይደለችም ፖዘቲቭም ኔጌቲቭም አንላትም ብለናል ለምሳሌ ኔጌቲቭ ሶስት ሲደመር ኔጌቲቭ አራት ስንት ይሰጠናል የሚለውን ስንመለከት ሁለቱም ኔጌቲቭ ሶስትም ም ኔጌቲቭ 4 የሚገኙት ከዜሮ በስተግራ ባሉት ቁጥሮች ውስጥ ነው ሁለቱም ኔጌቲቭ ቁጥሮች ናቸው ስለዚህ ምንጊዜም የሁለት ኔጌቲቭ ድፍን ቁጥሮች ድምር የሚሰጠን ኔጌቲቭ ቁጥር ነው ያው ኔጌቲቭ ቁጥርን እንደ እዳ እንመስላቸዋለን ብዙ ጊዜ እና ኔጌቲቭ ቁጥሮችን ሁለት ከዛ በላይ የሆኑ ኔጌቲቭ ድፍን ቁጥሮችን ስንደምር ምንጊዜም የምናገኘው ውጤት ኔጌቲቭ ቁጥር ነው ስለዚህ ኔጌቲቭ ሶስት ማለት ከዜሮ በስተግራ ሶስት እርምጃ ሄደን እናገኘዋለን ኔጌቲቭ ሶስት ሲደመር ኔጌቲቭ አራት ደግሞ ከዜሮ በስተግራ አራት እርምጃ ሄደን እናገኘዋለን ኔጌቲቭ 4 ስለዚህ የሁለት ቁጥሮች ድምር የሁለት ኔጌቲቭ ድፍን ቁጥሮች ድምር ኔጌቲቭ ስለሚሰጠን ኔጌቲቭ የሚለው እንዳለ ቁጥሮችን እንደምራለን ማለት ነው የመጣልን ውጤት ኔጌቲቭ እንደሆነ ስለምናቀ የምንደምረው አሁን ምኑና ቁጥሮችም ነው ሲደመር አራት ምክንያቱም የሁለቱ ድፍን ቁጥሮች ውጤት ሊመጣልን የሚችለው ኔጌቲቭ እንደሆነ ስለምናቅ ማለት ነው ስለዚህ ሶስት ሲደመር አራት ሰባት ነው ግን የሁለት ኔጌቲቭ ድፍን ቁጥሮች ድምር ውጤት ኔጌቲቭ ስለሆነ ኔጌቲቭ ሰባት ይሆናል ማለት ነው ሌላኛው ሌላ ምሳሌ ብና ኔጌቲቭ ሁለት ሲደመር ኔጌቲቭ አራት አሁን እነዚህም ሁለቱም ምንድን ናቸው ኔጌቲቭ ድፍን ቁጥሮች ናቸው ሁለቱም የሚገኙት ከዜሮ በስተግራ ነው ኔጌቲቭ ሁለት የምናገኘው ከዜሮ በስተግራ ሁለት እርምጃ ሄደን ነው ኔጌቲቭ አራትም ደግሞ ከዜሮ በስተግራ አራት እርምጃ ሄደን ነው ስለዚህ የሁለቱ ድፍን ቁጥሮች ድምር የሚመጣልን ውጤት ኔጌቲቭ እንደሆነ ስለምናቅ ቁጥሮችን ነው የምንደምረው ሁለትና አራትን ነው የምንደምረው ሁለት ስደመር አራት ስድስት ሰጠናል የሚመጣልን ውጤት ደግሞ ኔጌቲቭ ስለሆነ ምክንያቱም የምደመር ሁለቱም ኔጌቲቭ ድፍን ቁጥሮች ስለሆኑ ኔጌቲቭ ሁለት ኔጌቲቭ አራት ኔጌቲቭ ስድስት ይሆናል ማለት ነው ሌላኛው ኔጌቲቭ ሁለት ሲደመር ሶስት ሶስት አሁ ፖዘቲቭ ነው ኔጌቲቭ ደግሞ ኔጌቲቭ ሁለት ከዜሮ በስተግራ ነው የሚገኘው ፖዚቲቭ ሶስት ደግሞ ከዜሮ በስተቀኝ ነው እነዚህን ሁለት ቁጥሮች ስንደምር ኔጌቲቭ ሁለት ያለው ከዜሮ በስተግራ ሁለት እርምጃ ነው ፖዚቲቭ ሶስት ደግሞ ከዜሮ በስተቀኝ ሶስት እርምጃ ነው ስለዚህ እነዚህን ስንደምር ኔጌቲቭ ሁለትን ያው ኔጌቲቮችን እንደ እዳን እንመስላቸዋለን ብለናል ለምሳሌ ኔጌቲቭ ሁለት ያለብን የገንዘብ ዕዳ ቢሆን የሁለት ብር እዳ ቢሆን እንዲሁም ደግሞ ሶስት ያለን የራሳችን የሆነ ገንዘብ ቢሆን ያንን እዳ ካለን ሶስት ብር ላይ ብንከፍል ስንት ይቀረናል የሚለውን ማሰብ እንችላለን ቀለል አድርገን ሂሳቡን ለመስራት በዚህ መልክ ማሰብ እንችላለን ስለዚህ ያለብን እዳ ሁለት ብር ከሆነ እጃችን ላይ ያለው ሶስት ብር ከሆነ ያንን ሁለት ብር ስንከፍል ስንት ይቀረናል የሚለውን ነው መመልከት ያለብን ስለዚህ ከዜሮ በስተግራ ኔጌቲቭ ሁለት እርምጃ ያለው ከዜሮ በስተቀኝ ኔጌቲ ከዜሮ በስተቀኝ ሁለት እርምጃ ከምንሄደው ጋር እኩል ርቀት ስላላቸው የሁለቱ ዜሮ ይመጣልናል ማለት ነው ድምሮ ስለዚህ ፖዘቲቭ አንድ የሆናል የቀረው ማለት ነው ምክንያቱም ያለብን የሁለት ብርዳ ከሆነ ከእጃችን ላይ ካለው ሶስት ብር ላይ ሁለቱን ስንከፍል አንድ ብር የራሳችን ሊቀረ እንደሚችል ማሰብ ይኖርብናል ስለዚህ በዚህ መልክ ቀለላ አድርገን መስራት እንችላለን ኔጌቲቭ ሁለት ሲደመር ስድስት ይህንንም በተመሳይ በዚህ መልክ መስራት እንችላለን ኔጌቲቭ ሁለት የሚገኘው ከዜሮ በስተግራ ሁለት እርምጃ ሄደን ነው ፖዚቲቭ ስድስት የሚገኘው ከዜሮ በስተቀኝ ስድስት እርምጃ ሄደን ነው ስለዚህ እነዚህን ሁለት ቁጥሮች ስንደምር ምን ጊዜም የምንደምረው ኔጌቲቭ እና ፖዝቲቭ ስንደምር ኔጌቲቭ ከፖዘቲቭ ካነሰ የሚመጣልን ውጤት ፖዘቲቭ ነው ልክ እንደዚህ ይሄም ኔጌቲቭ ከፖዘቲቭ ካነሰ ምን ጊዜ የሚመጣልን ውጤት ፖዘቲቭ ነው ስለዚህ ሁለት ኔጌቲቭ ስለሆነ እንደ እዳን ውሰድ ያለብን እዳ ቢሆን ስድስት የራሳችን የሆነ የራሳችን የሆነ ስድስት ገንዘብ ቢሆን ያለብን እዳ ስንከፍል ስንት ሊኖር ይችላል ፖዚቲቭ አራት ምክንያቱም ኔጌቲቭ ከፖዘቲቭ ስላነሰ ምንጊዜም በመደመር ጊዜ ኔጌቲቭ ከፖዚቲቭ የሚያንስ ከሆነ የመጣልን ውጤት ጊዜም ፖዘቲቭ ነው ወይም ደግሞ ኔጌቲቭ ኔጌቲቭን በቁጥር ከፖዘቲቭ በቁጥር ብቻ የሚበልጥ ከሆነ በመደመር ጊዜ የመጣን ውጤት ኔጌቲቭ ይሆናል እሱን እንመለከታለን ኔጌቲቭ ሲደመር ያው በመደመር በመቀነስም ላይ የአይለወጤ ባህሪን ያሟላል ብለናል ስለዚህ ኔጌቲቭ ሲደመር 0 ኔጌቲቭ ሲደመር ደግሞ ሰጠናል አሁን ይሄም ኔጌቲቭ በስተግራ ሰባት እርምጃ ነው ፖቲቭ ሰባት ደግሞ ከዜሮ በስተቀኝ ሰባት እርምጃ ነው የሁለቱ ድምር ስንሰጠናል የሚለውን ስናይ አሁን ኔጌቲቭ ና ፖዘቲቭ የሚለውን ትተናው ሁለቱን ቁጥሮች ስንመለከታቸው ተመሳይ ናቸው ይህም ሰባት ይህም ሰባት ነው ስለዚህ አንዱ ለአንዱ ተቃራኒ ቁጥር ነው ማለት ነው በዚህ ጊዜ የመጣን ውጤት ዜሮ ነው ምክንያቱም የአንድ ድፍን ቁጥር እና የራሱ ተቃራኒ ድምር ምንጊዜ ዜሮ ነው የአንድ ድፍን ቁጥር እና የራሱ ተቃራኒ ቁጥር ድምር ዜሮ ነው ምን ጊዜም ይመጣልን ዜሮ ነው ማለት ነው። ተጨማሪ ብናይ ሶስት ሲደመር ኔጌቲቭ ሶስት ብናይ የሶስት ተቃራኒ ኔጌቲ ሶስት ነው ነውየኔጌቲቭ ሶስትን ተቃራኒ ሶስት ነው ስለዚህ የአንድ ድፍን እና የራሱ ተቃራኒ ድምር ምንጊዜ ነው ብለናል ዜሮ ነው ዜሮ ነው የሚሰጠን ይሄም እንደዛው ዜሮን ነው። ኔጌቲቭ ስድስት ሲደመር ሁለት ይህን ቅድም ካየ ነው ጋር ከዚህ ጋር ተቃራኒ ነው ኔጌቲቭ ስድስት ሲደመር ሁለት እዚህ ጋር ደግሞ ኔጌቲቭ ሁለት ነበር ሲደመር ከስድስት 6 ስንመለከተው ቁጥሩን ብቻ ስንመለከት ፖዚቲቭ ኔጌቲቭ የሚለውን ተተ ነው ቁጥሩን ስንመለከት በስተግራ ያለው ኔጌቲቭ ስድስት ነው በስተቀኝ ያለው ሁለት ነው ኔጌቲቭ ከፖዚቲቭ በቁጥር ስናስተያያቸው ይሄኛው ስድስት ነው ሁለት ነው ስለዚህ ኔጌቲቭ በቁጥር ብቻ ስናጻጽራቸው ቁጥሩ የሚበልጥ ከሆነ በድምር ጊዜ ኔጌቲቭ ነው ይመጣልን ብለናል በሌላን አገላለጽ ደግሞ ለማየት ቅድም ባየነው መሰረት ንግስ ስድስት ያለብን እዳ ቢሆን ስድስት ያለብን እዳ ቢሆን እንዲሁም ሁለት ደግሞ ያለን የራሳችን ገንዘብ ቢሆን ያለብንን ስድስት ብር ለመክፈል ካለብን ሁለት ብር ላይ ብንከፍል ስንት ይቀረናል ወይም ስንት ብር ደግሞ ተጨማሪ ገና እዳ ይኖርብናል የሚለው ነው መመልከት ያለብን ስለዚህ ያለብን እዳ ስድስት ብር ከሆነ ሁለት ብሩን ያለንን ሁለት ብር ስንከፍል ይቀርብናል ገና አራት እሱ ምንድነው ኔጌቲቭ አራት ገና እዳ ነው ማለት ነው ከነበረን ከነበረብን ስድስት ብር ላይ ሁለት ብር ስንከፍል አሁንም የሚቀርብን ስንት ነው አራት ነው የሚቀርብን ኔጌቲቭ አራት ነው ማለት ነው ኔጌቲቭ ስድስት የሚገኘው ከዜሮ በስተግራ ስድስት እርምጃ ሄደን ነው ኔጌቲቭ ስድስት የምናገኘው እንዲሁም ፖዚቲቭ ሁለት እንደሞ የምናገኘው ከዜሮ በስተቀኝ ሁለት እርምጃ ሄደን ነው ስለዚህ ከዜሮ በስተቀኝ ሁለት እርምጃ ሄደን ያገኘ ነው ፖዚቲቭ ሁለት ከዜሮ በስተግራ ሁለት እርምጃ ሄደን ካገኘ ነው ጋር ኩለር ቀስ ስላላቸው የሁለቱ ድምር ዜሮ ይመጣና የሚቀረን ኔጌቲቭ አራት ይሆናል ማለት ነው እሺ አሁን ደግሞ ድፍን ቁጥሮችን መቀነስ እንመልከት ድፍን ቁጥሮች ቢሆኑ ወና ጠ ድፍን ቁጥሮች ቢሆኑ ወ ጠ ማለት ወስ ጠ ማለት በሌላ አገላለጽ ወ ሲደመር ኔጌቲቭ ማለት ነው በሌላ አገላለጽ እንደዚህ አድርገን መግለጽ እንችላለን ወ ሲቀነስጠ ማለት ወ ማለት ሲደመር ኔጌቲቭ ጠ ማለት ነው ይሄም ለምን ነው እንደዚህ ነው በማባዛት ሂደት ላይ እንመለከቷለን በደንብ ፖዘቲቭ ና ኔጌቲቭ ቁጥሮች ፖዘቲቭ ና ኔጌቲቭ የመደመር ባህሪና የመቀነስ ባህሪ ፖዘቲቭ ና ኔጌቲቭ ተከታትሎ ሲመጡ በማባዛት ጊዜ ኔጌቲቭ ስለሚሰጡን ነው ማለት ስለዚህ ወ ሲቀነስጠ በሌላ አገላለጽ ወ ሲደመር ኔጌቲቭ ጠብለን መግለጽ እንችላለን ለምሳሌ እንመልከት 27 ሲቀነ 35 አለ ሲቀነስ አሁን ወና ጠብ የሆኑ ሲቀነስ በሌላ ኔጌቲቭ በዚህ መልክ ስንገልጸው ሲደመር ኔጌቲቭ በሚለው ስንገልጸው ሲደመር ኔጌቲቭ ሰላሳ አምስት አድርገን መግለጽ እንችላለን በዚህ መልክ ማለት ነው በሌላ አገላለጽ ይህም ማለት ከሰላሳ አምስትን ከሀያ ሰባት ላይ መቀነስ ማለት ነው እንዲሁም ደግሞ ኔጌቲቭ ሰላሳ አምስትን ከሀያ ሰባት ጋር መደመር ማለት እንችላለን ከሁለቱ አንዱን ማሟላት ይችላል ማለት ነው ስለዚህ ሰላሳ አምስትን ከሀያ ሰባት ላይ መቀነስ ማለት ወይንም ደግሞ ኔጌቲቭ ሰላሳ አምስትን ከሀያ ሰባት ጋር መደመር ሁለቱም ተመሳይነት አላቸው አንድ አይነት ናቸው ልክ እነዚህ ማለት ነው 27 ሲደመር ኔጌቲ ት ማለት ኔጌቲቭ ሰ ጋር መደመር ካልሆነ ደግሞ ከ ላይ ደግሞ መቀነስ ተመሳይነት አላቸው ስለዚህ ምን ኔጌቲቭ ይህን ስናይ 27 ያለው ከዜሮ በስተቀኝ 27 እርምጃ ሄደን ነው ኔጌቲቭ ደግሞ ያለው ከ0 በስተግራ 35 እርምጃ ሄደ ነው ስለዚህ እዚህ ጋር ስንመለከት ኔጌቲቭና ፖዚቲቭን ትተን ኔጌቲቭ ከፖዚቲቭ በቁጥር ስናነጻጽረው ኔጌቲቭ ይበልጣል 35 ነው ይሄኛው ነው ስለዚህ በዚህ ጊዜ በመደመር ጊዜ ይመጣን ውጤት ኔጌቲቭ ነው ብለናል ማለት ነው ስለዚህ ኔጌቲቭ ስምንት ይሆናል መልሳች ሌላኛው ዘው ቁጥሮች መቀለስ ላይ ምሳሌ ተጨማሪ ምሳሌ ስናይ 43 ሲቀነስ ሰባት ሲቀነስ ሲቀነ 37 በዚህ ጊዜ ለማንኛውም ድፍን ቁጥር ለማንኛውም ድፍን ቁጥር ወ የወ ተቃራኒ ተቃራኒ ራሱ ነው የወ ተቃራኒ ተቃራኒ ለምሳሌ የ ተቃራኒ ኔጌቲቭ ነው የኔጌቲቭ ተቃራኒ ደግሞ ይቺ የመቀነስ ምልክት ወይንም ኔጌቲቭ የምን መልሳ 37 ነው ስለዚህ ማለት 43 ሲቀነስ ኔጌቲቭ 37 ማለት የሰላሰባት ተቃራኒ ተቃራኒ ማለት የሚሰጠን ፖዝቲቭ ሰባት ነው ማለት ነው ስለዚህ ፖዝቲቭ ሲሆን መደመር ማለት ነው አርባ ሶስት ሲደመር ሰባት ወይንም በሌላ አገላለጽ ሁለት ኔጌቲቭ ድፍን ቁጥሮች ተከታትሎ ሲመጡ ሁለት ኔጌቲቭች ተከታትሎ ሲመጡ ወይንም ሁለት የመቀነስ ምልክቶች ተከታትሎ ሲመጡ በማባዛት ጊዜ ፖዝቲቭ ስለሚሆን ማለት ነው ስለዚህ ይህንን ስንቀይረው አርባ ሶስት ሲቀነስ ሰባት የነበረውን ሁለቱ ኔጌቲቭች ተከታትሎ ስለመጡ ምን ይሆናል ፖዚቲቭ ይሆናል ስለዚህ 43 ሲደመር 37 ሰንሰጠናል 80 ይሰጠናል ማለት ሌላ ተጨማሪ ምሳሌ እዛው ቁጥሮች መቀነስ ላይ ብንመለከት ኔጌቲቭ 60 ሲቀነስ 45 የሚለውን ስናይ ኔጌቲቭ ሲቀነስ ስናይ ይህንን በቅድሙ አገላለጽ መሰረት መጻፍ እንችላለን ወስ ሲቀነስ ጠ ማለት ወስ ኔጌቲቭ ጠ ነው ብለናል ስለዚህ ኔጌቲቭ ሲቀነስ 45 ማለት ኔጌቲቭ ስልሳ ሲደመር ኔጌቲቭ አምስት ነው ማለት እንችላል በቅድም አገላለጽ ኔጌቲቭ ስ ሲደመር ኔጌቲቭ 45 ነው ማለት ስለዚህ ነው ይሄም ኔጌቲቭ ቁጥር ነው የሁለት ኔጌቲቭ ድፍን ቁጥሮች ድምር ደግሞ ምን ጊዜ ኔጌቲቭ ነው ብለናል ስለዚህ ኔጌቲቭ እንዳለ እና 45 ነው ማለት ስንሰጠና ኔጌቲቭ ማለት እዛው ድፍን ቁጥሮች መቀለስ ላይ ተጨማሪ ምሳሌዎችን እንመልከት ለምሳሌ ሶስት ሲቀነስ አራት ከሶስት ላይ አራት ያው ከዚህ ቀደም መቀነስ አንችልም ብለን ነበር አሁን ላይ ግን ድፍን ቁጥሮች ስላሉ ኔጌቲቭ ድፍን ቁጥሮች ስላሉ መቀነስ እንችላለን ሶስት የሚገኘው ከዜሮ በስተቀኝ ሶስት እርምጃ ነው አራትም የሚገኘው ልክ ከዜሮ በስተቀኝ አራት እርምጃ ነው አሁን ግን የምንቀነሰው ከትንሽ ቁጥር ላይ ትልቅ ቁጥር ነው ስለዚህ ሶስት ሲቀነስ አራት ወይንም በቅድሙ አገላለጽ መጽፍ እንችላለን ሶስት ሲደመር ኔጌቲቭ አራት ብለን በዚህ ጊዜ ከሶስት ላይ አራት ስንቀንስ የሚመጣልን ስንት ነው ወይም ደግሞ ሶስት ሶስት ሲደመር ኔጌቲቭ አራት የሚለውን ስናይ ሶስት ላይ ከዜሮ በስተቀኝ ሶስት እርምጃ ላይ ሲደመር ከዜሮ በስተግራ አራት ኔጌቲቭ አራት ላይ ስንደምር የሚሰጠን ስንት ነው ኔጌቲቭ አንድ ነው ማለት ነው ከሶስት ላይ አራትን ስንቀንስ ኔጌቲቭ አንድ ይሰጠናል ሌላኛው ዘጠኝ ሲቀነስ ሀያ አሁንም ከትንሽ ቁጥር ላይ ትልቅ ቁጥር ነው የምንቀንሰው ይህንን በሌላ አገላለጽ ስንጽፈው ቅድም ባየነው መሰረት ዘጠኝ ሲደመር ኔጌቲቭ ሀያ አርገ መጻፍ እንችላለን ዘጠኝ ሲደመር ኔጌቲቭ ሀያ አካልን ደግሞ በቁጥሩ ስናነጻጽረው ስናየው ኔጌቲቭ ሀያው በቁጥር ከዘጠኝ ይበልጣል ስለዚህ የመጣን ውጤት ኔጌቲቭ ነው ማለት ነው ስለዚ ዘጠኝ ሲቀነስ ሀያ ካልን ዘጠኝ ሲቀነስ ሀያ ከዘጠኝ ላይ ሀያ መቀነስ ማለት ቁጥሩ ራሱ ኔጌቲቭ ይሆንና ከሀያ ላይ ዘጠኝ እንደመቀነስ ማለት ነው። ለምሳሌ እንመልከት መልከት ከ ላይ ሶስት ንቀንስ አንድ ላይ ነገር ግን ኔጌቲቭ ነው የሆነው ምክንያቱም ከ ላይ 4 ልክ እንደዛው መስራት እንችላለን ከሀያ ላይ 9 እንቀነስና ቁጥሩ ግን ለምን በተገላቢጦሹ ከትንሽ ቁጥር ላይ ትልቅ ቁጥር ነበር የምንቀንሰው ስለዚህ ምንጊዜም ከትንሽ ቁጥር ላይ ቁጥር ከሆነ ኔጌቲቭ ነው ይመጣለን ያም ማለት ከትልቁ ላይ ትንሹን ቀንሰን በኔጌቲቭ ማስቀምጥ ማለት ነው ስለዚህ ከሀያ ላይ ዘጠኝ ስንቀንስ ስንሰጠናል 11 ነገር ግን ከዘጠኝ ላይ ሀያ ስለሆነ እንድንቀንስ የተፈለገው ኔጌቲቭ ነው የሚሆነው ማለት ነው ኔጌቲቭ ሌላኛው ኔጌቲቭ ሁለት ሲቀነስ ሶስት ይህንን በቅድም መሰረት መስራት እንችላለን በሌላኛው አንጻጻፍ ስንጽፈው ኔጌቲቭ ሁለት ሲደመር ኔጌቲቭ ሶስት አድርገን መጻፍ እንችላለን ስለዚህ ኔጌቲቭ ሁለት ሲደመር ኔጌቲቭ ሶስት ከሆነ ሁለቱም ኔጌቲቭ ቁጥሮች ናቸው ስለዚህ ኔጌቲቭ እንደሆነ ድምራቸው ውጤቱ ኔጌቲቭ እንደሆነ ስለምናቅ ቁጥሮቹን ብቻ መደምር ኔጌቲቭ ሁለት ሲደመር ኔጌቲቭ ሶስት ማለት ሁለት ሲደመር ሶስት ሆኖ ቁጥሮ ግን ኔጌቲቭ ነው የሚሆነው ስለዚህ ኔጌቲቭ አምስት ይሆናል ማለት ነው ሌላኛው ኔጌቲቭ ሁለት ሲቀነስ ኔጌቲቭ ስድስት ይሄ ደግሞ ቅድም ባየነው መሰረት ሁለቱ ኔጌቲቭ ቁጥሮች ተከታትሎ ስለመጡ የስድስት ተቃራኒ ተቃራኒ ፖዝቲቭ ስለሆነ ወይንም በሌላ አገላለጽ ሁለት ኔጌቲቭች ተከተለ ሲመጡ ፖዚቲቭ ስለሚሆን ኔጌቲቭ ሁለት ሲደመር ስድስት ይሆናል ማለት ነው ኔጌቲቭ ሁለት ሲደመር ስድስት ሲሆን ደግሞ ፖዚቲቭ ስለሚበልጥ ኔጌቲቭ ሁለት ሲደመር ስድስት ሲሆን ኔጌቲቭ እዳችን ነው ያለብን እዳ ነው ፖዚቲቭ ስድስት ደግሞ ያለን ስለሆነ ያለብን እንዳስንከፍል ከስድስት ላይ አራት ይቀርናል ማለት ነው በዚህ መልክ መስራት እንችላለን ኔጌቲቭ ሶስት ሲቀነስ ዜሮ ከሆነ ዜሮ የመደመርም የመቀነስም ያው ባህሪ ስለሚያሟላ ራሱን ቁጥር የሚሰጠን ማለት ነው መልሶ ቁጥር ነው የሚሰጠን የመደመርም የመቀነስም አይለወጤ ነው ዜሮ ሌላኛው ኔጌቲቭ ሰባት ሲቀነስ ሰባት ይሄንን በቅድሞ አገላለጽ ጽፈው ወይንም በሌላኛው አገላለጽ ጽፈው ኔጌቲቭ ሰባት ሲደመር ኔጌቲቭ ጠን ማለት ወሲደመር ኔጌቲቭ ጠ ነው ብለናል ስለዚህ ኔጌቲቭ ሰባት ሲቀነስ ሰባት ማለት ኔጌቲቭ ሰባት ሲደመር ኔጌቲቭ ነው ስለዚህ ሁለት ራሱ ኔጌቲቭ ነው ስለዚህ ሰባት ሲደመር ስለሆነ ግን ነው ስለዚህ ኔጌቲቭ ይሆናል ሌላ ስንመለከት 3 ሲቀነስ ኔጌቲቭ 3 ይሄ ልክ እዚህ ጋር ነው ሁለት ሲመጡ የመደመር ልክ ሁለት ሲመጡ ፖዚቲቭ ይሆናል ብለናል ወይም ደግሞ የሶስት ተቃራኒ ኔጌቲ ሶስት ነው እንደገና የኔግቲ ሶስት ተቃራኒ ደግሞ ስንት ነው ፖዝቲቭ ሶስት ነው ስለዚህ ይሄ መደመር የሆንና ሶስት ሲደመር ሶስት ስንት ይሆናል ስድስት ይሆናል ማለት ነው ሌላኛው ኔጌቲቭ ስድስት ሲቀነስ ኔጌቲቭ ስድስት ይሄ ልክ በዚህ መልክ ስንጽፎ ኔጌቲቭ እና ኔጌቲቭ ተከታትሎ ሲመጡ ፖዚቲቭ ይሆናል ብለናል ስለዚህ ኔጌቲቭ ና ኔጌቲቭ ተከታትሎ ሲመጡ ፖዚቲቭ ስለሚሆን ኔጌቲቭ ስድስት ሲደመር ስድስት ስንት ይሆናል ነው ቅድም ድፍን ቁጥሮች ምን ላይ እንዳየ ነው የአንድ ድፍን ቁጥር ተቃራኒ ድምር ዜሮ ነው የሚሰጠን ብለናል ስለዚህ የአንድ ድፍን ቁጥር ተቃራኒ ቁጥሩ የሁለቱ ድምር ዜሮ ነው የሚሰጠን ብለናል ስለዚህ ኔጌቲቭ ስድስት ይሄ ኔጌቲቭ ና ኔጌቲቭ ፖዚቲቭ ስለሚሆን ሲደመር ስድስት ስንሰጠናል ዜሮ ይሰጠናል ማለት ነው የአንድ ቁጥርና የራሱ ተቃራኒ የአንድ ድፍን ቁጥርና የራሱ ተቃራኒ ድምር ዜሮ ስለሆነ እሺ የድፍን ቁጥሮች ቀዳማይ ተከታይ ነው ለምሳሌ ለማንኛውም ደፍን ቁጥር ወብ ቢሆን ወ ሲደመር አንድ ምንድነው ተከታይ ነው ምክንያቱም አንድ ስንደምርበት ቀጣዩን ቁጥር ነው የምናገኘው ማለት ነው አንድ ደሞ ምን ነው እናገኛው አንድ ስንቀንስ ከሱ በፊት በአንድ ዝቅ ያለውን ቁጥር ቀዳማይ እናገኛለን ማለት ነው እሺ ለምሳሌ የኔጌቲቭ ስድስት ተከታይ ስንት ይሆናል የነገስ ስድስትን ተከታይ ለማግኘት ተከታይ ለማግኘት ምን አረጋለን ኔጌቲቭ ስድስት ላይ ስንት እንደምራለን አንድን እንደምራለን ስለዚህ ኔጌቲቭ ስድስት ሲደመር አንድ ይሆናል ማለት ነው ኔጌቲቭ ስድስት ሲደመር አንድ ሲሆን ደግሞ ይሄ ኔጌቲቭ ስድስት እዳ አርገን ብናስቡ ኔጌቲቭ ስድስት ያለብን እዳ ቢሆን ፖዚቲቭ አንድ ደግሞ ያለን ቢሆን አንድን ስንከፍል ስንት ይቀረናል ኔጌቲቭ አምስት ይቀረናል አሁን ይሄም እዳ ነው ይሄም በቁጥር መስመር ላይ ስናይ የኔጌቲቭ ስድስት ተከታይ ኔጌቲቭ አምስት ነው ይላል ተከታይ ማለት በአንድ ከፍ የሚል ነው በእርግጥ እውነት ነው ኔጌቲቭ አምስት የኔጌቲቭ ስድስት ቀዳማዊ ሳይሆን ተከታይ ነው ምክንያቱም ኔጌቲቭ ስድስት የሚገኘው ከኔጌቲቭ አምስት በስተግራ በኩል በየትኛውም የድፍን ቁጥሮች ላይ በቁጥር መስመር ላይ በስተግራ የሚገኙ ቁጥሮች በሙሉ በስተቀኝ ከሚገኙት ያንሳሉ ብለናል ትርጓሜ ላይ በፊት ስለዚህ ኔጌቲቭ ስድስት የሚገኘው ከኔጌቲቭ በስተ በስተግራ በኩል ስለሆነ ኔጌቲቭ ስድስት ከኔጌቲቭ አምስት ያንሳል ማለት ነው ስለዚህ ኔጌቲቭ 5 የኔጌቲቭ ተከታይ ነው ማለት በአንድ ከፍ የሚል ቁጥር ነው ስለዚህ ኔጌቲቭ 5 ከኔጌቲቭ ይበልጣል ነው ምክንያቱም ኔጌቲቭ አምስት የሚገኘው ከኔጌቲቭ ስድስት በስተ ቀኝ በኩል ነው ማለት ምሳሌ ብና የኔጌቲቭ ቀዳማይ ደግሞ ብንፈልግ ለማግኘት ደግሞ አንድ ነው የምንቀንሰው ስድስት ሲቀነስ አንድ ይህን በሌላ አገላለጥ ስንጽፈው ኔጌቲ ስድስት ሲቀነስ አንድ ማለት ኔጌቲቭ ስድስት ሲደመር ኔጌቲቭ አንድ ማለት ነው ስለዚህ ሁለቱም ኔጌቲቭ ናቸውቲ ስድስት ሲደመርቲ ማለት ኔጌቲቭ ሰባት ነው። ሁለቱም ኔጌቲ ቁጥሮች ናቸው አሁን የኔጌቲቭ ስድስት ቀዳማ ደግሞቀ ማለት በአንድ ዝቅ የሚለው የሚያንሳው ቁጥር ኔጌቲ ሰባት ነው የኔጌቲ ስድስት ይላል ይሄ እውነት ነው ምክንያቱም ኔጌቲቭ ሰባት የሚገኘው ከኔጌቲቭ በስተግራ ስለሆነ ኔጌቲቭ 7 ከኔጌቲቭ ያንሳል እያለ ነው በቃ ይሄ ኔጌቲቭ ያንሳል ምክንያቱም ኔጌቲቭ 7 የሚገኘው ከኔጌቲቭ በስተግራ በኩል ነው ወይም ደግሞ ኔጌቲቭ ከኔጌቲቭ ይበልጣል ምክንያቱም የሚገኘው በስተቀኝ በኩል ስለሆነ ማለት ነው በዚህ መልክ ማግኘት እንችላለን ሌላኛው ምሳሌ ላይ የስድስት ቀዳማይ ነው የስድስት ቀዳማይ ከሆነ ከስድስት ላይ አንድ ስንቀንስ አምስት ነው ሚሰጠን የአራት ተከታይ ደግሞ ፖዚቲቭ ስለሆነ ያው አንድ ስንደምርበት ራሱ አምስት ነው ይሰጠል የኔግቲቭ ስድስት ቀዳማይ አሁን እንዳየ ነው ኔጌቲቭ ሰባት ይሆናል እንዲሁም ደግሞ የኔጌቲቭ አራት ተከታይ የኔጌቲቭ አራት ተከታይ ለማግኘት ደግሞ አንድ መደመር ነው ስለዚህ ኔጌቲቭ አራት ላይ ኔጌቲቭ አራት ላይ አንድ ስንደምር ተከታዩ ለማግኘት ስንት ይሆናል ኔጌቲቭ ሶስት ይሆናል ኔጌቲቭ ሶስት ማለት ተከታዩ በአንድ ከፍ የሚለው ቁጥር ነው ስለዚህ ኔጌቲቭ ሶስት ከኔጌቲቭ አራት ይበልጣል ተከታዩ ነው ምክንያቱም ኔጌቲቭ ሶስት በቁጥር መስመር ላይ ኔጌቲቭ ሶስት የሚገኘው ከኔጌቲቭ አራት በስተ ቀኝ በኩል ነው ማለት ነው እሺ ለዛሬ ቪዲዮ ይመስላል ቀጣይ የስድስት ያ ክፍለ ትምህርት በተመለከተ ቀጣይ ቪዲዮ ቀርባለሁ ቪዲዮ ሰብስክራይብ በማድረግ አዳዲስ ይደርሷችሁ የደውል ምልክት ተጫኑ ቪዲዮ ከተመቻችሁ ላይክ እንዲሁም ኮሜንት በማድረግ አስተያየታችሁን ስጡኝ ለጓደኞቻችሁም ሼር በማድረግ አካፍሉ ስለምትከታተሉኝ አመሰግናለሁ